በቤሩት ወደብ በደረሰው ከባድ ፍንዳታ መላው ከተማይቱ በተናወጠችበት ወቅት አንዲት ኢትዮጵያዊት ሰራተኛ እንዴት በእናትነት ስሜት ያሰርዋል ልጅ ለማዳን እንደረውጠች ነበር የሚያሳየው የቀደመው ምስል ዛሬ በተለያዩ ሶሻል ሚዲያዎች ሰው ሁሉ ሲቀባበለው ነበር ያለው። ከ350 ሺህ እስከ 400 ሺህ ኢትዮጵያውያኖች እንደሚኖሩባት በሚገመተው በዚቹ ቤሩት የደረሰው ፍንዳታ ታዲያ ወደ 10 የሚጠጉ ኢትዮጵያውያንን ቀላልና መካከለኛ የሚባል ጉዳት እንዳደረሰባቸው ነው የሰማነው። ቁጥሩ ገና በውል ባለ ታውቁ እንጂ ከአደጋው አንጻር በርካቶች እንደሚጎዱ ነው ብዙዎች የሚናገሩት። ለማንኛውም ይህንን ዜና እስካጠናቀርንበት ሰዓት ድረስ ታዲያ በቤሩት የኢትዮጵያ ቆንጽላ ጽፈት ቤት እንዳለን በከተማዋ በደረሰው ፍንዳታ የአንድ ኢትዮጵያዊ ህይወት ሳያልፍ እንዳልቀረ በመጠቆም 10 የሚጠጉ ኢትዮጵያውያኖች ላይ ግን ቀላልና መካከለኛ ጉዳት መድረሱን ሰምተናል። በመጠለያ የሚገኙ ኢትዮጵያውያን በፍንዳታው ምንም አይነት ጉዳት እንዳልደረሰባቸውም በቤሩት የኢትዮጵያ ቆንጽላ አቶ ተመስገን ኡመር ጨምረው ነግረውናል። እኛ ሸልተር ውስጥ ያሉ ወደ 270 ያህል የሚሆኑ የተለያዩ ሸልተሮች ውስጥ ያሉ ካሪታስ እና የኢትዮጵያ ኮሚኒቲ በዋናነት የኢትዮጵያ ኮሚኒቲ ሸልተር ውስጥ ያሉ ልጆች ሰላም ናቸው። አንዱ ትልቁ ምለን እሱ ነው። በአንድ ላይ ተሰባስበው ስላሉ እነዛ ችግር ይደርስባቸው ብለን ፈርተን ነበር። ይሄ ችግር አልደረሰባቸውም። አጋጣሚ ሆኖ በቃ ሰላም ነው፣ እነሱ ያሉበት ቦታ ላይ ችግር የለውም። እንደውም አጋጣሚ ሆኖ አሁን ካሪታስ አገልግሎት የሚሰጥበት መጠለያ የሚሰጥበት አንድ 23 ልጆች ያሉበት ቦታ ነው። እነሱ ጋር መጠን ነው እያናገርናቸው ያለው። እነሱ እንኳን በጣም ሰላም ነው። ቤቱም ቪላ ቤት ስለሆነ ይህን ያህል ችግር የሚደርስ እንትን አልነበረውም ማለት ነው። እንደሰማችሁትም በውጭ ዜና ሽፋናችንም በሊባኖስ መዲና ቤሩት በደረሰ ከባድ ፍንዳታ በትንሹ 100 ሰዎች ለህልፈት ሲዳረጉ በሺዎች የሚቆጠሩ ዜጎችም ቆስለዋል። በአደጋው ምክንያት የት እንደደረሱ ያልታወቁ ሰዎችን የመፈለግ ስራው ተጠናክሮም ቀጥሏል። በዚህ ጉዳይ በቤሩት ያላችሁ ወገኖቻችን ያላችሁበትን ብትገልጹልን ለሚመለከተው በማቅረብ እንዲሁም ድጋፍ በማሰባሰብ የሚሰሩትንም በማስተባበር ብንረባረብ መልካም ነው እንላለን። ጉዳዩን እየተከታተልን መረጃዎችን ወደ እናንተ ማድረሳችንንም እንቀጥላለን።